መጀመሪያ የምናየው የፕሮቲስት አይነት አሜባ ነው። የአሜባ ሀቢታት ወይንም የሚኖርበት ቦታ ጨው አልባ የሆነ ውሃ ውስጥ ነው፣ ወይንም ፍሬሽ ዋተር ውስጥ ነው የሚገኘው። ለምሳሌ ትናንሽ ፖንድ ወይንም ኩሬ ውስጥ፣ ሀይቆች ውስጥ፣ ወንዞች ውስጥ ይገኛል አሜባ። አንዳንድ የአሜባ ዝርያዎች ደግሞ በሌሎች ሕይወት ባላቸው ነገሮች ውስጥ ይገኛሉ እና ምግባቸውን ከዛ እየሰረቁ ያንን የገቡበት ሕይወት ያለውን ነገር እየጎዱ ይኖራሉ። እንደዚህ አይነት አሜባዎች ወይም ሌሎችም አይነት ኦርጋኒዝሞች እንደዚህ የሚያደርጉ ፓራሳይትስ ይባላሉ እና የሚጎዳው ወገን ደግሞ ሆስት ይባላል። ለምሳሌ አንድ ሰው ያልታጠበ ወይንም የቆሸሸ ሰላጣ ከበላ እና ያ በቆሻሻ ውሃ የታጠበው ሰላጣ በውስጡ አሜባ ካለው ይህ አሜባ ያ ሰው ሆዱ ውስጥ ይቀመጣል እና የሆድ ህዋሶች ውስጥ ይገባና ህዋሶቹን ይበላቸዋል። የዚህ ሰውዬ ሆድ ህዋሶች በሚበሉበት ጊዜ ሰውዬ ሆዱን ቁርጥ ያደርገዋል፣ በጣም ያማል። እናም በዚህ ምሳሌ ውስጥ አሜባው ፓራሳይት ነው፣ ጎጂው ወገን ማለት ነው። ሰውየው ደግሞ ሆስት ይባላል፣ የሚጎዳ ወገን። አሜባ እንደዚህ ነው የሚመስለው። እንደምታዩት ውስን የሆነ ቅርጽ የለውም፣ ወይንም መዋቅሩ ውስን የሆነ አይደለም። የተለያየ ቅርጽ ሊኖረው ይችላል። ያው አሜባ ዩካሪዮቲክ ሴል ነው፣ ምክንያቱም እንደምታዩት ኒውክሊየስ አለው። የዚህ ሴል ዲኤንኤ በዚህ ኒውክሊየስ ውስጥ ነው የሚገኘው። በተጨማሪም ሌሎች የተለያዩ የሴል ኦርጋኔሎች አሉት በውስጡ። አሁን እዚህ ጋር የምታዩት ፉድ ቫኪዩል ይባላል። ፉድ ቫኪዩል ምግብ ማስቀመጫ ከረጢት አይነት ነው። አሜባው ሲመገብ የተመገበው ምግብ እዚህ ፉድ ቫኪዩል ውስጥ ይቀመጣል፣ እዛ ውስጥ ይፈጫል ማለት ነው። ሌላው እዚህ ጋር የምታዩት ደግሞ ኮንትራክታይል ቫኪዩል ይባላል። ይህ ኮንትራክታይል ቫኪዩል ከመጠን በላይ የሆነውን ውሃ ከአሜባ ውስጥ ያስወግዳል ማለት ነው። እነዚህ ሁሉ ኦርጋኔሎች ደግሞ በሳይቶፕላዘም ውስጥ ተንሳፈው ነው የሚገኙት። ይሄ ነው ሳይቶፕላዘም ማለት። የአሜባው ዙሪያ ደግሞ የተገደበው በፕላዝማ ሜምብሬን ነው እና ይህ የአሜባውን ለየት ያለ ቅርጽ ይሰጠዋል ማለት ነው። አሜባ የራሱን ምግብ ማምረት አይችልም፣ ግዴታ ሌሎች ኦርጋኒዝሞችን ነው የሚመገበው። እንደነ አነስ ያሉ ፕሮቶዞዋኖች፣ ባክቴሪያዎችና አልጌዎችን ይመገባል። ስለዚህ የእንስሳ አይነት ጸባይ ያለው አይደለም። እንደዚህ የእንስሳ አይነት ጸባይ ያላቸው ፕሮቲስቶች ፕሮቶዞዋንም ተብለው ይጠራሉ። ታዲያ ይህ አሚባ ምግቡን ለማግኘት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ያስፈልጓል። እንዴት የሚንቀሳቀስ ይመስላችኋል? የአሜባ እንቅስቃሴ በጣም ለየት ያለ ነው። ይህ ፕላዝማ ሜምብሬኑን በመጠቀም የውሸት እግሮችን በመስራት ከአንድ ቦታ ወደ ሌላ ቦታ እየተፏቀቀ መሄድ ይችላል። ልክ እንደዚህ ማለት ነው። ፕላዝማ ሜምብሬን እንደ አስፈላጊነቱ መለዋወጥ ስለሚችል እነዚህ እግር መሳይ መዋቅሮች ሱዶ ፖድስ ይባላሉ። ሱዶ የሚለው ቃል የውሸት ማለት ነው። ፖድ ደግሞ የሚለው ቃል እግር ማለት ነው። ስለዚህ የውሸት እግሮችን እየሰሩ መንቀሳቀስ ይችላል ማለት ነው ይሄ አሜባ። እሺ፣ አሁን አሜባው እንዴት እንደሚሄድ አይተናል። እንዴት የሚመገብ ይመስላችኋል? የአሜባ አመጋገብ ከአረማመዱ ወይም እንቅስቃሴ ጋር በጣም ተመሳሳይ ነው። እነዚህን ሱዶፖድዝን በመጠቀም አሜባው የሚበላውን ምግብ ኢንገልፍ ያደርጋል ወይንም እቅፍ ያደርግና ዋጥ እንደማድረግ ማለት ነው። በእግሮቹ ሄዶ እቅፍ እንደዚህ ያደርግና በውስጡ ያስገባዋል። ይህ ምን ውስጥ የሚከተው ፉድ ቫኪዩል ውስጥ ይገባል። ፉድ ቫኪዩል ውስጥ በሚገባ ጊዜ የሚበላው ነገር እዛ የተለያዩ የሚፈጩ ኤንዛይሞች ገብተው ያንን ነገር ገለው ይፈጩታል ማለት ነው። ይህ የአሜባ የምግብ አዋዋጥ ወይንም ኢንገልፍ የማድረግ ዘዴ ፋጎሳይቶሲስ ይባላል።
ليلى نياو لأن أورغانيزم مسارت هاوي هنا يهيوت هيدات وينم لايف أكتيفيتي ريبرودكشن نو وينم مرابط مچال نو تاديا أميبا انديت يمي رابا وينم انديت ريبرودوس يمي عرقي مسلا چوال أميبا كليلا أميبا كا سايقنعين موالد وين مبازات يچلال اندى زي اينات يه ريبرودكشن زدي asexual reproduction يبالال مالتم ከአንድ ኦርጋኒዝም ሌሎች ተመሳሳይ ኦርጋኒዝሞች መፈጠር ይችላሉ ማለት ነው። አሜባ ሁለት የኤሴክሹዋል ሪፕሮዳክሽን አይነቶችን ማከናወን ይችላል። አንደኛው ባይነሪ ፊሽን ሲሆን ሁለተኛው ደግሞ ስፖሪዩሌሽን ነው። እናም አንድ አሜባ የትኛውን የሪፕሮዳክሽን ዘዴ እንደሚጠቀም ለመምረጥ ያለበትን የዑደተ ሕይወት ወይንም ላይፍ ሳይክል ይወስናል። በአንድ አሜባ ላይፍ ሳይክል ውስጥ ሁለት ሁኔታዎች ይኖራሉ። አንደኛው ጥሩ ሁኔታ ነው። አንድ አሜባ የሚፈልገው ነገር በሙሉ ያለበት ሁኔታ ምግብም ያየር ሁኔታው ሙቀቱም ያለበት አካባቢ ጥሩ የሆነ ተስማሚ የሆነ ሁኔታ ነው። ይሄ favorable conditions ይባላል። በዚ favorable condition ውስጥ አንድ አሜባ በጣም ፈጣን ነው አክቲቭ ነው ይባላል በጣም ይዋለዳል በደንብ ይመገባል እና ይህ አሜባ አክቲቭ ፌዝ ውስጥ ነው ያለው ይባላል ሁለተኛው ሁኔታ ደግሞ አንድ አሜባ የማይፈልገው ቦታ ወይ ነገሮች ጥሩ ባልሆኑበት ቦታ ላይ ሲገኝ ነው ይሄ unfavorable conditions ይባላል ወይ መጥፎ ድስ ማይወዳቸው በጣም ሙቀት ነው በጣም ቀዝቃዛ ነው ወይንም ውሃው በጣም ጨዋማ ሊሆን ይችላል ወይም አሲድ ሊኖር ይችላል ብቻ ማይስማማ ሁኔታ ውስጥ ነው ያለው በዚህ ጊዜ ይህ አሜባ ራሱን ለመጠበቅ በጣም ጠንካራ የሆነ ሽፋን ይሰራል እና ከውስጥ ቁጭ ይላል እና በዚህ ጊዜ አክቲቭ አይደለም ብዙም አይንቀሳቀስም በቃ ራሱን ሽፍን አድርጎ ቁጭ ይላል ይህ ሽፋን ሲስት ይባላልና ይሄም ጊዜ ኢንአክቲቭ ወይንም ሲስት ፌዝ ይባላል ታዲያ አንድ አሜባ በአክቲቭ ፌዝ ውስጥ ባለበት ጊዜ በባይነሪ ፊሽን ነው የሚባዛ ወይንም ሪፕሮዲዩስ የሚያደርገው በባይነሪ ፊሽን ሂደት ውስጥ አንድ ወላጅ አሜባ ወደ ሁለት አንድ አይነት አሜባዎች ይከፈላል እነዚህ የሚወለዱት ወይም የሚፈጠሩት ሁለት አሜባዎች ዶተር ሴልስ ይባላሉ እና አንድ አይነት ናቸው እስበራስም አንድ አይነት ናቸው እና ከወላጁም አሜባ ጋር አንድ አይነት ናቸው በባይነሪ ፊሽን ሂደት ውስጥ አንድ አሜባ መንቀሳቀስ ያቆምና ክብ ይሆናል ክብ ከሆነ በኋላ ኒውክሊየሱ አድጎ ወደ ሁለት እኩል ክፍል ይከፈላል እንደዚህ ከዛም ሳይቶፕላዝሙ ቀስ በቀስ ለሁለት መከፈል ይጀምራል እንደዚህ ግብት ይያለ ለሁለት ይከፈልና ከዛ ሁለት አንድ አይነት ዶተር ሴሎች ይኖራሉ በኢንአክቲቭ ወይንም በሲስት ፌዝ ውስጥ ባለ ጊዜ አንድ አሜባ መራባት ካለበት በስፖሪዩሌሽን ሂደት ነው የሚራባ ወይም ሪፕሮዲዩስ የሚያደርገው እዚህ በሲስት ውስጥ ያለው አሜባ ኒውክሊየሱ ወደ ብዙ ኒውክሊየስ ይከፋፈላል ከዛ እያንዳንዷ ኒውክሊየስ በስፖር ሜምብሬን ይሸፈናል እና እያንዳንዷ ኒውክሊየስ ስፖር ይባላል በእንደዚህ መልኩ ይህ ሲስት አሜባ ለረጅም ጊዜ ይቀመጥና የውጪው አየር ሁኔታ ወይንም ያለው መጥፎ ሁኔታ ወደ ጥሩ ሁኔታ ሲቀየር ወይንም favorable condition ሲሆን ይሄ ሲስት ይፈነዳና ከውስጥ ያሉት ስፖሮች ይወጣሉ እናም ያንዳንዷ ስፖር አዲስ አሜባ ይሆናል ማለት ነው ስለዚህ ብዙ አሜባ ይገኛል በዛ ጊዜ በዚህ ቪዲዮ ላይ ስለ ዋና ዋና የአሜባ ላይፍ አክቲቪቲስ ወይም ላይፍ ፕሮሰሰስ አይተናል እናም ስለ አሜባ ማወቅ ደግሞ ያለባችሁ አንደኛው ምክንያት አሜባዎች ብዙ አይነት ናቸው አንዳንዶቹ ለሳይንስ ጥናት በጣም አስፈላጊና ጠቃሚ ናቸው አንዳንዶቹ ደግሞ ፓራሳይት ናቸው
ማለትም ለእኛ ለሰዎች የሚጎዱ ፓራሳይት ናቸው እና እነሱን በደንብ ማወቅ አለብን። ምክንያቱም አንድ መጥፎ ፓራሳይትን በደንብ ካወቅነው ነው መድኃኒትም እና የተለያዩ መፍትሄዎች ልናበጅ የምንችለው።